ማን ነው? ውጣ! ማን ነው? ሰብራ ነው ውጣ! ማን ነው? ማን ነው? ፌደራል አንተ ነህ ጀነሬተር አቃጠልክ? አይደለም አንተ ነህ እግዚአብሔርን አይደለም እሱን ስትገረፍ ታወራለህ ሄዶ ረዳ ወይ ለምን እሺ አያየኖ ፍዳ የኖ መከራ ተፈራረቁብን ሁሉም በየተራ are you kidding me እኛ ስቃያችሁ እንዴ ወይ ቢጃ ወይ ዱላ ወይ ዘምባ እሺ እሺ ወይ ታኛ ወይ ታ ወይ እንዳትላቀቅ ነግራለሁ ትርትር ቀናብል ማቀናብል አለ ጫፈናን ወይኔ ናደ ወይኔ ተታጫማ ተታ ቶሎ በል ተኛ በደረት ተይ አንተም ብለው ተማሪ ወገብን ነው ሰብረ ተኛ ቶሎ ግርማ ግርማ ከቤት ጀምረህ ሰውሰው ሰልፋችሁ አላወቀኝ ማለት ነው ማነኝ እኔ ፌደራል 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 ተባለ ፌደራል ስልክናትፋ ድምጽናትፋ አይነን ጨፍን ታኛ ዘመበል እኔ ወኘ ነው እዚህ ሳርላ አስተኛ አራምን አጠፋ ድንጋ አላነሳው ባምንት ባደነው ብርድ ላይ ምደኛው በዚ ብርዱ በዚ ዱላ በዚ ውርጩ በዚ ሽታ በዚ እግር በዚ ቢንቢ በዚ ጫማ በዚ ካሲ ኡፋይ መደኛ ታልጃም ኡፍ ኡፍ ትላለ ወፈፈ ብላና ዘበልና ሳራ ሳክ ኮኛል ዋጋቤና ሞኛል ባዚላይም ደሞ ሽንቴኖ ትሮኛል ሽንቴን ሽንቴን ሱሪ ላይ ሽና እናትን እዛለበት እዛው ሽና ፌደራል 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 እኛ የደረሰ እንዳይደርስባችሁ ኢራቅም ፊሊስጤም ኢትዮጵያም ያላችሁ ገና ቆሽ እንዳለቀ ግቢ ይዘላችሁ እንድታመልጡ ነው እኛ መመክራችሁ ስቴዲየም ለኳስ ነው ብላችሁ አሰባችሁ ለእስረኛ ማረፊያ ይሆናል ባካችሁ ፌደራል ፌደራል Youngster.